ምዕራፍ 62 ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም። ጽድቋ እንደ ጸዳል መዳኗም እንደሚበራ ፋና እስኪወጣ ድረስ አሕዛብም ጽድቅሽን ነገሥታትም ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። በእግዚአብሔር እጅ የክብር አክሊል በአምላክሽም እጅ የመንግሥት ዘውድ ትሆኛለሽ። ከእንግዲህ ወዲህ የተተወች አትባይም፣ ምድርሽም ከእንግዲህ ወዲህ ውድማ አትባልም። ነገር ግን እግዚአብሔር ባንቺ ደስ ብሎታልና ምድርሽም ባል ታገባለችና አንቺ ደስታዬ የሚኖርባት ትባያለሽ። ምድርሽም ባል ያገባች ትባላለች። ጎልማሳም ድንግሊቱን እንደሚያገባ እንዲሁ ልጆችሽ ያገቡሻል። ሙሽራም በሙሽራይቱ ደስ እንደሚለው እንዲሁ አምላክሽ ባንቺ ደስ ይለዋል። ኢየሩሳሌም ሆይ ጉበኞችን በቅጥርሽ ላይ አቆሜአለሁ፣ ቀንና ሌሊት ከቶ ዝም አይሉም። እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸና በምድር ላይ ምስጋና እስኪያደርጋት ድረስ አትረፉ፣ ለእርሱም ዕረፍት አትስጡ። እግዚአብሔር ከእንግዲህ ወዲህ በርግጥ ለጠላቶችሽ መብል ይሆን ዘንድ እህልሽን አልሰጥም፣ መጻተኞችም የደከምሽበትን ወይንሽን አይጠጡም። ነገር ግን የሰበሰቡት ይበሉታል፣ እግዚአብሔርንም ያመሰግናሉ፣ ያከማቹትም በመቅደሴ አደባባይ ላይ ይጠጡታል ብሎ በቀኙና በኃይሉ ክንድ ምሎአል። እለፉ፣ በበሮች በኩል እለፉ፣ የሕዝቡንም መንገድ ጥረጉ፣ አዘጋጁ፣ ጎዳናውን አዘጋጁ፣ ድንጋዮችንም አስወግዱ፣ ለአሕዛብም ዓላማ አንሱ። እነሆ እግዚአብሔር ለምድር ዳርቻ አዋጅ እንዲህ ብሎ ነግሯል። ለጽዮን ልጅ እነሆ መድኃኒትሽ ይመጣል፣ እነሆ ዋጋው ከእርሱ ጋር ሥራውን በፊቱ አለ በሏት። እግዚአብሔር የተቤዣቸው የተቀደሰ ሕዝብ ብለው ይጠሯቸዋል። አንቺም የተፈለገች ያልተተወችም ከተማ ትባያለሽ።